ዩኒቨርሲቲ መኪና እንግዲህ ተማሪም ጥሎ ነው የሚሄደው የራሱን ሰራተኞች ይዞ። እንግዲህ እንደዚህ ነው የሚያደርጉት። ተማሪው ይኸው በእግሩ መንገድ ጀምሯል። መኪኖቹ ደግሞ ሰራተኛቸውን ይዘው እየተጓዙ እንዴት ናችሁ? ሄሮ ነው ሰሜን ወሎ ተሸጠች ፋሩጌ ያሳዝናል። ወላይ በስንት መከራ የተቋቋምነው ወላይ ነው። የለማይ ልጅ ላጥ ላጥ ነው የተጫወተብን ናቱ ጀማል እንዴት ናችሁ? አይሮ ነው
እንዴት ነሽ? ዝቡን ለምትመለከቱ በጣም ተረብሻል።